ልተንብላችሁ እንተንጮ ከፎንኮ እንደማዬ እረተካንቲ ያባሽ ነው የእግዚአብሔርን ጻካ ምፈልግ ሰው አለ? ተዛጋ ተዝጋጅታችኋል? ወሽነዶ እንዴት ነው ቆይ ተቀመጣው እንዴት ተቀመጣኔ ቆይ ነገር እንት ለባቢት እንዲያነ መቀመ ይሄም እንደነው ሽራውን ያሚጸልይ እኔ አሁን ጸሎቴ ነው የሚያጠፉ በጌታ በኢየሱስ መጣው አሜን ነቃብለ እንዲብለ ደረትን ገልብጠ ተቀበለ ኢየሱስ ጌታ አሲያ አሁን አንዳንድ ሰው እንደዚህ ይሆናል ማድበለት ያስፈልግሽ ቸርች ስመጣ ኦ ከሳይ ከሁሉ ውጪ ማለት ነው አዘበበን በድርት ነው ወደ ሰማው ሳኞ ነው ማሰኞ ሌላ ቀን ማሰኞ ሳኞ መቦን ሰፈር ላይ በቃ ሌላ ነው በቃ ኃይለኛ ነው በጋጋ ሶላ ረሲያ ተርሙ ሚሆነ ነገር ሁሉ አይለኛ በቀስ ጊነሙስ ሁሉ ሲሆን ደሞ ቸልሲ ይመጣል ሰማጋት እንደዛ ባውን እንደው ቀስ ብሎ ባቁማ ሰውኑ አይዚ ቸርች መተም እንዲ አቀማመጥ ቸርች መተው እንደዚህ በደረም ሚስኪን መስሎ እንደዚህ ወስድ ስለበት ባቸውማ ይሄ መንፈስ መትቻለሁ አሜን ማሰሱ ባይተ ከማይስኮ ያው አንተ የጌታ ልጅ ነህ ዘና ብለህ ተቀመጥ የጌታ ልጅ አንተ ብቻ ተማጻው አቆ እስኪ የጌታ ልጅ ነህ ማለት እኔ የጌታ ልጅ ነኝ ኮራ ላለው በል ኮራ ዘና ላለው በል ሻለው ሰይጣን ግራ ይግባው በል ሰይጣን ወደረላቾ ኢየሱስ አሬና አሜን አባባ ሰኒላቹ ሰዎች በረከታችሁ ወደ እጃችሁ ይመለሳ አሜን ሰይጣን ደረጃ ድንቅ ቁሸታችሁ ሰው አሜን አሜን ነው አሜን ወጣት ልጅ ነው ማየው ስም በረከት የሚባል ስም ናይተው ነው ልጅ ስም ይስሙ በረከት ወጣት ልጅ ነው ማየው በረከት ናይት በረከት ስም ማስቱ የጌታ መንፈስ በረከት ይለኛል ከተበለ ማሽ በረከት ማይ አቻ ከተረዲ አላፋሳ አሜን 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 ስም ይሳ አሜን በረከት የሚባል ወጣት ልጅ ስለ ናይት ሜዲያ ክሮስ አብራፊል ቫና አሜን የታለ አሁንም ወሰደን የጌታ መንፈስ ተዘጋመሽ ይሄኛው በአንድ እግርሽን አስጥቶ ወመጣሽ አንድ እግርሽን ወደ ታች ምን ወደብስቶር ከዚህ ጀምሮ ወደ ታች እጭግ በጣም ያምሻል አሁን ባንቱ ተራስ ተራይ ላይ ወደብስቶ እኔ እግር በጣም የሚያመው ሰው ያለ አይ ታው ተራይ ላይ ምን ውሰስ ወደብስቶ ከዛሬ 15 ቀን በኋላ ወደዳው ተደገ ወደሽ ድንገት ካልጋሽ ስትነሺ ቶታሊ አገልግሎት ለማጠብሽ እግርሽ መንቀሳቀስ አቁሞ ንሆየሽ ማሉስቀይ በክራንች እንድትራመጂ ማሽ ደጻልሽ ጣላት ያወጣው ነው አዋጃ ከራስ ደግሞ ሰባክ ሰባይ ነይ አጀምጭው ለጌታ የርሰ የደረስ ነው ጌታ አትነታቲያ ዮ አራጀምጭው ለጌታ ብሩ ወሽረኝ ነው ለማጠብሽ ጌታ ነው ምስክሬ ከዚህ ከተማ ላይ የትኛውንም እርግማን ዛሬ ሰብሬ ይወጣል አሜን የሚታ ወጥ ወጥ ከተባከምባቸው ባምሶ አሜን መንፈሳዊ ዓለምን እንዳታሸቱት ይው አፍንጫችሁን የዘጋውን መንፈስ ዛሬ መትቻው አሜን ማሸከሽ ወንገ እንደሰንደሩ እንደዚህ ትቶ እንደባጭ ሶ አሜን ጾና አሜን ማለት ከነጋ አሜን ራሲያ ካቫዴሽ ቴቬና አሜን አትክልት የሚያሞሰዋል ጣቶች እየተወለየ እንደምንስስ እጭግበታን የተዘጠ የሚያሞሰዋል ምንም ፈዘረጥሱ እጭጭምር ጣት የእጅ ጣት እንጂ ሸበያን ተሸበጭ ምንም ፈዘረጥሱ ቶሎ ብለሽ ከመጣ ጻልያለ ወብታው በልጣ ከብታው ቢታው አሁን ዛሬ የፈው ሰዓት ወደ ለፈጠላበጅሶ አሁን የፈው ሰዓት አይፈዘረበጅሶ ራሲያ ፋላካት ለጎስ ክሮቭ ለግሮዲያ እሺ ላ ፕራሲካ ታላ ባራዲያ አሜን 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 ሬሲከ
አሁንም በመንፈሰ ሌላ አያለሁ በመንፈሴ አሽማሰም በመንፈሴ ሴት ነሽ ማይኑ ማጸንሽን ብሎ በጣም የሚያምሽ ወደ ማጸን ዳርሱ ምድስከ አሁንም የማጸን ካንሰር ነው ዶክተር የሚል ከዶክተር ላይ የሚወጣ አዋጅ ሰማል አሻ ለራቱን ከተተናኩም በየማንሱ ማጣ ካንሰር ግን ምድስከ ሸዋማይ በጣም ማጸንሽን ያምሻ ማጣን ማጸን ምድስከ ቶሎ ከወጣሽ ይሳልልሽ በጣም አደምጫ ተማይ ቶሎ ነይ በጣም ኢየሱስ ጌታ አሜን። እኔ ትናንትና ነግሬያለሁ እዛ ከተማ ላይ አንድ ሰው እግዚአብሔር ለአንድ ሰው ሲናገር ጉባኤው ሁሉ ይጮሃል። ኦንተ ማይቶ ይስማይስ ኩሽ ማነሳስ የሮስ ንጋይ ተመስከሩ ኢየሱስኩ ለእግዚአብሔር ክብር ማለት የረቦሲ እዚህ ግን እኔ ጠርቼ ማውጣን ሰው ያያል በገባቲ ባለጸውስ ማትያራቱ ጀመረ እንስንት ጋር በቅስ ለማይ ሰውዮ ወስኪ ወጣ ድረስ እንዴ አጃሰሰለ ገና ሰበረሰ በቃ ያሰብን ካርቴ ማይ አጻፊ እንትኒ ለሽር በጫርተረን ተነገረኛ ደማይስ ጋር ከተቀመጠበት አንስቶ እዚህ ጋር አድርሶ አትስ ነው ወጅት አርባ በምጭ አሰፈስ ነው አምባ አምባ በምጭ ቻዚ አድርሶ ከዛ ደሞ ሌላ ሰው ይፈልጋል ነው ደማ በማት ሰነት ገባ በምዘ ካርቴ አንስ ዋቲ ጅማ ተበኝ አሜን እኔ እንንገራችሁ እግዚአብሔር እንዲነግራችሁ ትፈልጋላችሁ? የሩብራንጁ ቦይሰረ ፋውስ እንደውን ትፈልጋላችሁ? ያታችሁ ቦይሰረ ይናገራችሁ? እንግራኝ እዚህ ጌታ ይናገረኝ ለነም ይወሰፍ ነው ማይ ከመስማት አሜን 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 አጨብ ጅሙ ለጌታ ጌታ ይነሰረ ላባዴ አካሶታይ አሜን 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 አሁንም እዚች ጋር እዚ ጋር እዚ ጋር በጣም እየታመመ ያለ ሰው አያለሁ አሁንም አሽ በደን ይባሽ አቆለ በለብሉስ ጎስበረ ዲስኩ እሰይ ኑ አንቺን በጥየ ማህፀን ካንሰር ተብሎ ሊታወጅ ባንቺ ላይ የነበረውን አዋጁን ጌታ ቀይር ያለው አሜን ይሄ ደግሞ ማህፀን ካንሰር ለማስተባስ ይሶ የረጋማሽ ቢሻገ ቦካ ያም በጣም ያምሻል ይሁንስ ነው እኔ ያለች በጣም ያመመኝ በጣም ያመመሽ ነው አሁን እሷ አኪም ቤት ስትሄድ ዶክተር ጋር ስትሄድ ዶክተሩ እንደዚህ ነው ማለት ዶክተሩ ምንም ልንገርሽ እዩ የማህፀን ካንሰር አለብሽ ተብላ በጣም ግራ ገብቷቸው ቤተሰብ ሁሉ በጣም ሲጨነቁ ሲያለቅሱ ከዛ በኋላ ልክ ከዶክተሩ ይሄንን አዋጅ እንደሰማሽ እንደሰማት ማለት ነው ሳይቆይ በአንድ ሳምንት እሷ እንድትሞት አሁን አሁን ከጥንት ሰማንስ አቱም አብዮ እንዲያ ማጸነ ፍርስ ይመካ ማዩስን ኮንስኮን ማለቱ አሽና ማረጃ ታይኑ በተሰበ ይውሳ ጫና ወጣ ደረጃ ትሽሽና ይከሽ በደግ ሰማይ እግዚአብሔር ይሄንን አዋጅ ይቀይራ አሜን ዘራ ተካው በቃ ያረቦቾ አሜን በአንድ ሳምንት ውስጥ ሚገርማቹ አሁን እሷ ሆስፒታል ስትሄድ ሆስፒታል ዶክተር ጋር ተመርምራ ይሄንን አዋጅ ሲሰማ ለክ ካንሰር ነው የሚል ወሬ ከሰማች በኋላ በአንድ ሳምንት ውስጥ እሷ ስትሞት አያለሁ። ሙሳ አትገነ ዶክተር ዶክተሪ ካንሰር መጉዳሽ አባታ ተሙሳ ነው ስማይ ቤታቸው ላይ ያዘንን ድንኳን አያለሁ። እድነቀት ነው አይነገ ጎማጉ ማገራጅ ባለክስ ነው እግዚአብሔር እንደዚህ አለ። የራስበይ አሁን እሷን የሚያማት ነው አይደል የሚናገረው? አቶ ቡግስኮ አሁን ማዘን ነበር እናንተ ጋር አሽበበ አይኔ ከዚህ ሰማይ ወለት ነው ታላቆስ ስራውን ቅርብ ጊዜ መጥቷለች ወለት ነው እግዚአብሔር እንደዚህ አለ። ቤታችሁ ላይ የታወጀውን አዋጁን ዛሬ ገልብጫለሁ። አሜን የራስ መዋይስ ላይ ተገጣው አጀሳራት ሸሪ ባይካል ባደቦካ ገሙና ተገለበጠ በሉ ገሙና ተገለበጠ በሉ በጌታ በኢየሱስ ክርስቶስ ስም ባንቺ ላይ የሞት አዋጅ አይሰራም። አሜን። ምንም ወጣ ወይ ስቃይ ይሻል ወይ አሜን። እጃችሁ ወደ እሷ ዘርጉና ተገለበጠ በሉ ገሙና ተገለበጠ በሉ ባንቺ ላይ አይሰራም በሉ ገሙና አይሰራም በሉ ያ ዘይ ካንታ ዘይ ተመቶ መዛል ዘይ ተመቶ ያራ ቦሽ ተሜሪ ደበስ ሶሪያ
ማጭረ የታወጀውን አዋጅ ጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ወንብጫል ለመዘለል ሰለተረባይ ጉባሮካ የትኛውንም አዋጅ በጌታ በኢየሱስ ያዘንን ካባ ከህይወትሽ ላይ ነቀልኩት አሜን ለመዘለል ባሰበካ በአንድ ሳምንት አጥሞችም እግዚአብሔር በነገር ሁሉ አከብርሻለሁ አሜን መሰሞ በላይም ተረበጀሪ ካው በደማጅሽ ማኒውም ሱሶይ አሜን አሜን ነው አሜን የጌታ መንፈስ እንደዚህ ይለኛል ስሙኝ ለማሽያስ ማጅስ እንደይ እዚ ከተማ ላይ እዚ ገሊት ከተማ ላይ እንደ ተመሰል ወጣቶች ብዙ ወጣቶች ነዳናይ እንደይ ብዙ ወጣቶች ሰርተው እንዳይባረኩ ነዳ እንዲቃድ ድርሱሶ ባሽ ገንዘብ ያገኙ እንዳይባረኩ ድርሱሶ አድንዝ ድርሱሶ ባሽ ደረሰ ሲባል በቃ አገኘ ሲባል ነገራቸው እንደጨነገፍ አትባካ ያካ መስጊድ ጋር ፋክሊሽሽ ሙሉ በወጣቱ ስም ጋኔ ነገ ሱማን ሶስት ሰዎች ከዚህ ከተማ ላይ ካነጋች ከተማሽ ሶስት ሰዎች ካነጋች 18 ሺህ ብር አውጥተው ታማኝ አርዱ ወማከሽ ጣንቋ ቤት ላይ ያ አስደግሞ ያለ እጨረጋት እጨሽሽ ባረክሽ ቆይ ወጣቱ ላይ ጭንገፋ እንዳይሳካላቸው ነጥ ለጊዜ ባክሽ ሶስት ሰዎች በ18 ሺህ ብር ያስደግሙትን ድግምታ ያለ ካነጋች ታማኝ አርዱ ወማከሽ በረከታችሁን የበላው መንፈስ እግዚአብሔር ይመታው አሜን አንድ ሰው ጮ ይመታል ይመታል ብዙ ሰው ሰርቶ እንዳገኝ ሰርቶ እንዳይባረክ የብዙ ሰው በረከት የበላው መንፈስ እግዚአብሔር አብላክ ዛሬ ነቅየዋለሁ አለ አሜን ወደ ገና ባያ ተመካ ይደረግ የነበረው ያንቺ ህይወት ዛሬ ሳምንት ከዛሬ ሳምንት ጀምሮ ከዛሬ ሳምንት ዛሬ ምን እንደሆነ ሆድናለ ልክ ከዛሬ ሳምንት ጀምሮ እሷ ቤት ላይ ሊደረግ የነበረው የሞትን አዋጅ ጌታ ገለበጠው አሜን ወደ ማሰማሪያው ወደ ማሰማሪያው ወደ ማሰማሪያው የምን ጊዜ የምን ጊዜ ሰርተ እንዳትባረክ ቆልፎ የሄደው ቆላፊውን ዛሬ ከመንገድ ለነገር ይወጥን ኑሮይን ቆልፈይ ደርመን በዛሬ መጣው አሜን አይደለም ተወሽ ይዘኛሙ ይዘኛ ማይደከመካ አሜን እሱ ሰው አሁን ከዚህ ጉባኤ 58 ሰዎች እግዚአብሔር በማይቆጠር በረከት ይባርካቸዋል Mano, yeah.
ቤተ መንግስቱ ታሻዳ ወር በኋላ የሁለት ዓመት ጥያቄ መልስ ያገኛል። አሜን። ለበለና በደረው ወጭ ተካተ ሙሴ። አሜን። ሁለት ወር በኋላ ማግኘት ያለብኝ በረከት ታገኛለህ። አሜን። ያፍሶ። አሜን። ጴጥሮ እና ጴጥሮስ አቤት እና ጴጥሮስ ጴጥሮስ ደግሞ ኢየሱስ እስከመጣ ነበር ኢየሱስ አጥንቶስ ይስተን አሳያጡት አዎ ባይሰን ኢየሱስ ከመጣ በኋላ እንደዚህ አላቸው ኢየሱስ አጥንቶስ ይስተን አንዳችን ባላ ነገር ካለስጥኛል ሁሉ በዳ ነገር ካለ ምንም የለም ኢየሱስ ምስተገን ካይጎ የለም ያ ካይጎ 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 አጣላላችሁ ትክክል አይደለም ከዛሬ ጀምሮ መረባችሁ ወደ ቀኝ ጣሏል አሜን ይሄ ነው ከመስተሽ አሪያ ደስዋስታን አይተሙስ ተሪካ መረባቸው ወደ ቀኝ ዝብሉ መረባቸው ትርዝ በከጉሱ ሳሳ የሚያክል ትልልቅ አሳ ወደ መረባቸው ከ አሜን የተደበቀ በረከት አትባረክም በሰው ሁሉ አይን የሚታይ በረከት ወደ ቤት ይገባል አሜን በቃ ደግ ታምራትን ተርቻለሁ ከዚህ ሰዓት ፈውስ ወደ ቤታቸው ይጥኛው መስታከላቸው ላይ ተነቀለ ይሁን አሜን በኢየሱስም አሁን የተነቀለ ይሁን አሜን አስከብሩ በሚያማችሁ ታላስከብሩ እንደ ቢስ እንደ ቢስ ወደስ አጀማ ቶካሰ ፕሮዲያ በኢየሱስ ስም አሁን ፈውስ አለፈ በኢየሱስ ተከፈተ አንተ ጆሮ ለመስማት ተፈጥራል ተከፈተ እንዴ ፍርስ ወካ ለመስማት ፍርስ ወካ መስማት እንድትችል አሁን አዛል በኢየሱስ ፍርስ ወካ ተከፈተ ተከፈተ በኢየሱስ ከዚች ሰዓት ጀምሮ ጆሮአችሁን ከፍቻለሁ አሜን ሳታኛሪ ተላጋይስ በፍርቀቦካ አሜን ኦ ይጣኑን ያለች በኢየሱስ አጣኑ
ተካፋተ በናዝራቱ በጌታ ኢየሱስ ተካፋተ ተካፋተ በኢየሱስ አደ ዘይቱን አጣ አንተ ዘይቱን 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 ወለ ሰክራ ባራላ ሰክራ ወባባላ ሶማ ሀዱ ሰክራ ደሸካ ዘቢ ዱራችሁም ያማችሁ አንተ ቢታይ ዱራችሁም ያማችሁ ኦ አተነቆላ አይበ ኢንሻአላ ዘክራ ዋላ ወሃም እንት ስለማድርግላችሁ ችግር የለው አባ ሶፋ ራውዳ ለሰክራ ፍራፈው ለሰክራ ባኒ ከዚህ ሰዓት ጀምሮ ከህይወታችሁ ላይ በሽታ ይነቀል።